Hello guys, how are you doing? Today I'm gonna show you how to make a realistic guitar with ample guitar M2 Lite. እንግዲህ እንደምትመለከቱት ፊት ለፊቴ ላይ M2 Liteን ከፍቼ ነው ያለሁት። ፍሪ ነው፣ ገብታችሁ ዳውንሎድ ማድረግ ትችላላችሁ። እንዴት አድርገን እንደምንሰራ ነው ማሳያችሁ። እንዴት አድርገን ሪያሊስቲክ የሆነ የጊታር ኮርድ እንደምንሰራ ነው ማሳያችሁ። እንግዲህ መጀመሪያ ላስደምጣችሁ እስቲ ምን እንደሚመስል። እንግዲህ ይሄን የሰራሁት የምታዩትን ኤም ላይትን ተጠቅሜ ነው። በጣም የሚገርም ሳውንድ የሚገርም ኮርድ ነው። እንግዲህ ይሄኛውን ስሰራ እንዴት ኮርድ ፕሮግሬሽን እንደሰራሁት እና ሙሉ ለምሳሌ ሙሉን እናዳምጥ። ድራሙን፣ ቤዝ ላይኑን ምናምን ጨምሬ የሰራሁት አለ። ዋው እንግዲህ እኔ ዋው ብያለሁ። እናንተም ሰምታችሁ እንደምትወዱት በነገራችን ላይ ይሄኛውን ቀንጭቤ ቲክቶክ ላይም ሾርት ቪዲዮ ላይም ለቅቄዋለሁ። ኢንጆይ እንዳደረጋችሁ ታይቻለሁ። እንዴት እንደሰራሁት ነው ማሳያችሁ። እያንዳንዱን ዜማው እንዴት እንደሰራው፣ ኮርድ ፕሮግሬሽኑ እንዴት እንደሰራው ነው ማሳያችሁ። እንግዲህ ኤም ላይት ፍሪ ነው፣ ዳውንሎድ ማለት ትችላላችሁ። ኮርድ ፕሮግሬሽን በፊት ከዚህ ቪዲዮ አዘጋጅቼ ነበር እንዴት እንደሚሰራ የኮርድ ፕሮግሬሽን እንዴት እንደሚሰራ ትንሽ ቪዲዮ ሰርቻለሁ። እዚህ ጋር እንደምታዩት ኮርድ ሲሰራ 3 እና ከ3 ድምጽ በላይ ነው። የመጀመሪያው የኢ ማይነር ኮርድ ነው። እሱን ከዛ በኋላ ደብል ነው ያደረኩት። ጨ የሚለው ድምጽ ከሰማችሁት ሪያሊስቲክ ጊታር ላይ ሞር እንጠቀማለን። ጊታር የሚችሉ ሰዎች እንደዚህ አይነት ኢፌክቶችን ተጠቀማላችሁ፣ ራሳችሁ ክሬት ታደርጋላችሁ። ወደ ላይ ከፍ ስትሉ ይሄኛው አሁን ያሳየዋችሁ ሶፍትዌር M2 ራሱ ይሰጣችኋል ማለት ነው። አምፕል በጣም የሚገርም ነው። ፍሪ መሆኑ ራሱ ይገርማል። ስለሱ ከዚህ ቱቶሪያል ሰርቻለሁ። እንዴት ዳውንሎድ ማድረግ እንደምትችሉ ገብታችሁ ቼክ ማድረግ ትችላላችሁ። እንግዲህ ይሄን ይመስላል ኮዱን የሰራውበት መንገድ ማለት ነው። ቤዝ ላይኑን ማዘጋጅቻለሁ። ቤዝ ላይኑን ስንመለከት ቤዝ ላይኑ ይሄን ይመስላል። ሲምፕል ነው። ቤዝ ላይኑን ብቻ ስናዳምጥ ቤዝ ላይን በብዛት የድራሙን ቢት ታይሚንጉን ጠብቃችሁ ነው የምትሰሩት። ሞር ደግሞ የኮርዱንም ፕሮግሬሽን ሳውንድ ይከተላል። በጣም ሲምፕል ነው። ከዛ ቀጥሎ ደግሞ ስትሪንጉ እንዴት እንደሰራው ላሳያችሁ። ስትሪንጉን ያው የኪቦርዱን ኪ በመጠቀም ነው ዜማውን የሰራሁት። እሱም በጣም ሲምፕል ነው። እንደምትመለከቱት ሞር የዜማ ለመስራት ስትሪንግ የሚቀል ይመስለኛል። ያው መሞከር ትችላላችሁ። ይሄን ይመስላል ድራሙን። እንግዲህ የድራም መስራት ከፈለጋችሁ ይሄን የማሳያችሁ በጥንቃቄ ተመልከቱ። ኤፍፒሲ ላይ መጥቼ ድራም ኪት ኤፍፒሲ ላይ መጣችሁ ድራም ኪቶች አሉ ራሱ አጀስት ያደርጋላችሁ። እናንተም ሎድ ማድረግ ትችላላችሁ። እኔ ግን የራሱን ነው የተጠቀምኩት፣ ጃዝ ኪት የሚለው ማለት ነው። ወደ እሱ ላይ ስንመጣ ይሄን ይመስላል። ራሱ እዚህ ኪቶቹን ይሰጣቸዋል። ከዛ በኋላ ሞር ካንትሪ አይነት ስታይል ስለሆነ ይሄኛውን ነው የተጠቀምኩት። እንግዲህ ኮምቢኔሽኑ ይሄን ይመስላል። ሙዚቃ አሬንጅ ስታደርጉ ኤፍኤል ስቱዲዮ ላይ በጣም ለመስራት ቀላል ነው። እንግዲህ ከዚህ በፊትም ቱቶሪያሎችን አዘጋጅቻለሁ። ሞር ዲቴይል ደግሞ ሙዚቃ እየሰራን ቮካል እየሰራን አብረን ስለ ሙዚክ እንማራለን። ይህን ቻናል ሰብስክራይብ ማድረግ፣ ይህን ቪዲዮም ላይክ ማድረግ አትርሱ። እንግዲህ ይሄ አጭር ቪዲዮ የተወሰነ ኮንሴፕት እንደሰጣችሁ ተስፋ አደርጋለሁ። እንግዲህ ይሄ ቪዲዮ በዚህ አልቋል። ቴንክ ዩ